በሁለት እንክፈላቸው። formal and informal greetings. If someone says, how do you do? That's how you reply. You say, how do you do? ቪዲዮውን ከመጀመራችሁ በፊት ዩቲዩብ ቻናላችንን ሰብስክራይብ አድርጉ፣ እንዲሁም ላይክ፣ ሼር ማድረግ አትርሱ። Let's go. Hello everyone, this is Daniel. Welcome to our YouTube channel. በዛሬ ትምህርታችን greetings እናያለን፣ ሰላምታ እናያለን። እንዴት አድርጋችሁ ሰላም ማለት እንዳለባችሁ አሳያችኋለሁ። ብዙ ጊዜ የተለመደው አንድ አይነት ኤክስፕሬሽን አለ፣ how are you? so ሲደጋገም በጣም ያስጠላል። እኔ ራሱ ብዙ ጊዜ እጠቀምበታለሁ፣ አንዳንዴ ቋቅ እስኪለኝ ድረስ። ግን ሌላ ኤክስፕሬሽን መጠቀም እንችላለን፣ ሌሎች አገላለጾች መጠቀም እንችላለን። ዛሬ እነሱ እናያለን። በሁለት እንክፈላቸው፣ formal and informal greetings. formal greetings ምንለው መደበኛ የሆነ ሰላምታ ነው። መደበኛ የሆነ ሰላምታ የምንጠቀምበት ብዙ ጊዜ የፖለቲካ እርከን ላይ ላሉ ሰዎች ወይም ማናቃቸው ሰዎች፣ በጣም ቅርርብ ለሌለን ሰዎች ፎርማል የሆነ ግሪቲንግስ እንሰጣለን። መደበኛ ነው። የሱ ተቃራኒ ደግሞ ኢንፎርማል ግሪቲንግስ አለ። ኢመደበኛ የሆነ ሰላምታ ከጓደኞቻችን ጋር ሊሆን ይችላል፣ ከቤተሰባችን ጋር፣ እንዲሁም ከምናቃቸው ሰዎች ስራ ቦታ ላይም ሊሆን ይችላል። በጣም የምንቀራረባቸው የስራ ባልደረቦቻችን ጋር ኢንፎርማል ግሪቲንግስ መጠቀም እንችላለን። በፎርማል ጀምርና ወደ ኢንፎርማል እንሄዳለን። ፎርማል ላይ we have የቀኑን ሰዓት እያየን ከጠዋት ጀምረን እስከ ማታ ያለውን ሰላምታ መስጠት እንችላለን። ሞርኒንግ አለን፣ we have good morning, good afternoon and good evening. ኢንፎርማል ስናደርጋቸው እነዚህ we can simply use morning, afternoon and evening. good የሚለውን ቃል አጥፍተን ኢንፎርማል ማድረግ እንችላለን። so morning, hey morning, hey morning buddy. afternoon, hey afternoon lady. Hi. Afternoon sir, I'm Ed. Just moved next door. evening. Hi. Evening. Hi. Evening. ይሄ ኤክስፕሬሽን የምንጠቀምበት ኢንፎርማል ቅድም እንዳልኳችሁ ለጓደኞቻችሁ፣ ለቤተሰብ ወይም ደግሞ በጣም ለምናውቀው ሰው ነው የምንጠቀምበት። በጣም ፎርማል ማድረግ ከፈለግን ግድ እንጨምራለን እንዳሳየኋችሁ። ሁለተኛው ኤክስፕሬሽን we have hello። በጣም ፎርማል ነው hello። ኢንፎርማል ማድረግ ስንፈልግ we have hey or hi። commonly በጣም የተለመደው we have hi። እንዲሁም በጣም ለምታውቋቸው በጣም ቅርብ ለሆኑ ጓደኞች you can say hey። እዚህ ላይ ስማቸው መጨመር እንችላለን። ለምሳሌ hey Daniel, hey Daniel, Hey Daniel. Hey James. ለመጀመሪያ ጊዜ ያወቅነው ሰው እንዲህ ማለት እንችላለን፣ how do you do? how do you do? how do you do? መልሱም እሱ ራሱ ነው የሚሆነው። ትንሽ እቺ ኤክስፕሬሽን ለየት ትላለች እንግሊዝኛ ላይ። if someone says how do you do? that's how you reply. you say how do you do? how do you do? How do you do, sir? How do you do? How do you do? የዚህ ኢንፎርማል ኤክስፕሬሽን we can say howdy. howdy. Howdy, ma'am. Howdy. How do you do? I can't complain. ጥቂት ደግሞ ኢንፎርማል ግሪቲንግስ እስኪ ነኝ። የተለመዱት ኤክስፕሬሽኖች አሉ፣ በተለይ ፊልም ላይ how's it going? how's everything going on? how are you doing? hey how's it going? Good. How's it going, buddy? How's it going? ሌላ ደግሞ ብዙ ጊዜ የሂፕ ሆፕ ዘፈኖች ላይ የምናዳምጠው አንድ ኤክስፕሬሽን አለ what's up? ወይም ደግሞ በጣም ሲያጥር what up? what up? what up? አንዳንዴ በጣም ስናሳጥረው ደግሞ እንዲህ ማለት እንችላለን so Oh, sup, bro?
What's up, guys? What up, dude? I was like, oh, hey, what's up? This will be for today. ለዛሬ ይሄ በቃናል። በቀጣይ ቪዲዮ አገኛችኋለሁ። See you.